ሰባት ኤም ሰባት ኤም ጀምሮ የቡና ገበያ ተጫዋች ነበርኩ እስከ 1986 አሁን በለንደን ነው የምኖረው። ትልቅ ተጋሪ ነው ግን አንድ ከየስምንት አመት ልጅ ሆኜ ነው ወደ አዲስ አበባ የመጣሁት። ያው ያደኩትም መርካቶ ሰባተኛ ከፍት ቀበሌ 12 ነው። ያው እኔ ህፃን እያለሁ ነው ኳስን የምጫወተው። ያው ኳስ መጫወት የጀመርነው ያው ጨረቃ 12 ቀበሌ ያለ ጨረቃ አስፋልት ላይ ነው ኳስን የጀመርነው። ያው በዛ ነው ከዛ ጃልሜዳም እየሄድን እንጫወት ነበር። በዛ ነው እንግዲህ ኳስ ጨዋታን አዳብሬ ለዚህ የበቃሁት። ያኔ ብዙ ውድድር ነበረ። የቀበሌ ውድድርም ነበር፣ የትምህርት ቤት ውድድርም ነበረ። ያም ዝለኛል የትምህርት ቤት ውድድር ራሱ በጣም ብዙ ተጫዋቾች ነበሩ። ለምሳሌ አሁን የከፍተኛ ሰባት የቀጠናው የትምህርት ቤት ውድድር ብታይ እኔ ያለው ካሴ ያለ ኤልያስ ጆዋር አንድ ላይ ተሰባስበን የተጫወትንበት ዘመን ነበር። ያ ትዝ ይለኛል። ኢትዮጵያ ቡና የገባሁት ያው የኛ አስፈልጅ አለ ዋሰ ጆሃር የሚባል እሱ ነው ቡና ገበያ ለሆነ ጉዳይ ሄዶ አስመዘገበኝ። ያው አስመዝግቦ ከዛ ያው እንተ ተጫዋች ምርጫ ነበረ። ያው በዛ የተነሳ ነው ከ380 ምናምን ተጫዋቾች መሀል አንዱ ሆኜ ተመርጬ ያው ለቡና ቢ ክለብ መጫወት ጀምሬያለሁ። ያኔ መራጮች ተጫዋቾች ናቸው እነ ሙሉጌታ ወልደየስ፣ ጸጋዬ ፋንታውን፣ መንግስቱ ቦጋለ፣ ስዩም አባተ የመሳሰሉ እነሱ ናቸው። መጀመሪያ የምጫወተው አማካይ ቦታ ላይ ነበር። ያውም የመጨረሻው ምርጫ ላይ ነው። በአንድ ጀስት 15 ደቂቃ ብቻ ነው የጫወተው። በ15 ደቂቃ ውስጥ መርጠውኝ አስወጥተውኝ ያው ከዛ በኋላ ለቢ መጫወት ጀምሬያለሁ። ቢ አንድ አመትም አልሞላ 9 ወር ነው ምናምን በተጫወትኩኝ ወደ ዋናው ቡድን ላድርግ ችያለሁ። ያኔ ስዩም አባተ ነው። አይ ቡና መሰረት ነው ማለት ይቻላል። በዛ ጊዜ ያለው ዋናው ቡድንም የቢዩ ቡድን በጣም ጠንካራ ነው። አሁን ከነዚህ ከገለጽልኝ ልጆች ያላነሱ ልጆች ነበሩ። እነ ተስፋዬ ደርቢ፣ እነ ሚሊዮን ዘካሪያስ፣ እነ ሰለሞን ተስፋዬ፣ እነ አፈወርቅ የሚባል ልጅ አለ። ብዙ ያልተሳካላቸው እንደኛ ልጆች አሉ። እነሱንም በዚህ አጋጣሚ ላስታውስ ወዳለ ትልቅ ለውጥ ነው ያመጣው። ምክንያቱም አሁን ከሲ ራሱ እና አሁን እነ ሚሊዮን ዘካሪያስ ከሲ አድርጎ ነው ወደ ዋናው ቡድን የመጣው። ከቢኔ ያለው ካሲ አራጊ ያለ ሰለሞን ተስፋ ያለ ተስፋዬ ደርቢ፣ አሸናፊ በጋሻውን የመሳሰሉ ልጆች ከቢ አድርገን ነው ለዚህ ደረጃ የደረስነው። ለዚህ ደረጃ የደረስነው አሁንም የምንለው ያው ለኢትዮጵያ ፉትቦል እድገት ከፈለግን አሁንም ሲ እና ቢ ላይ ብዙ መሰራት አለበት ብዬ አምናለሁ። ቢ እያለን 30 ብር ነው ዋና ቡድን እያለን ከ400 ብር ነበር የሚከፈለን። ከዛ ወደ 800 ብር ገብቶልናል። በቃ ያ ነው የመጨረሻው ጣራው። ያው በዛን ጊዜ ያው ስሜቱም አለ፣ ማሊያውም ፍቅር አለ፣ ቲፎዞም ያው ብዙ አብረን የተሳሰረን ነበርና ሁለተኛው ደግሞ ካምፕ ውስጥ ያለው ስፕሪት በጣም እንትን ነበረ። ዘፈኑ፣ ምኑ፣ ጨዋታው፣ ቀልዱና ስንወጣም አንድ ላይ ወጥተን ነው የምንዝናናው። ብዙ ነገሩ የተተሳሰረ እንደ ቤተሰብ በለው እና ለዛ ነው ያለው የቡና ገበያ ፍቅር በዛ ነው የቀጠለው። ያው የመጀመሪያ ጨዋታ ከምድር ጦር ጋር መሰለኝ ተጫወትኩት። ያው ገና መንግስቱ ቦጋለ እና ጸጋዬ ፋንታውን መንግስቱ ቦጋለ ተጎድቶ ነበርና እና ጸጋዬ ፋንታውን እነሱ ብዙ ምክር መክረውኝ ያው ኮንፊደንስ ሰጥተውኛል እና ያን ጨዋታ 90 ደቂቃ ተጫውቼ ጥሩ ተጫውቼ ወጥቻለሁ። ያው የህዝቡ ማስተያየት፣ ጓደኞቼ ማስተያየት እዛ በተለይ እነ ጸጋዬ ፋንታውን፣ መንግስቱ ቦጋለ፣ ኤልያስ ነገይቱ በጣም ጥሩ ምክር ነው የመከሩን። ያው በቃ በዚሁ አሁን ጥሩ ተጫውታል፣ በዚሁ ከቀጠል አየሁ አይደለም እንደ ሜዳውን፣ ስለዚህ ከአሁን በኋላ ምንም ፍርሃት የለብህም እና ጥሩ ኮንፊደንስ ሰጡኝ። ያው ከዛ በኋላ በዛው ቀጥያል። አዎ ከዛ በኋላ ዋና ተሰላፊ ሆንኩኝ። ምን መሰለህ እኛ አሁን መጀመሪያ ለዚህ ደረጃ በቃን አንድ የወዳጅነት ጨዋታ ከዋናው ቡድን ጋር ነበር ቢ እያለን ማለት ነው ዊንጌት ሜዳ ላይ ያን ጨዋታ 2-1 አሸነፍናቸው እና ያን ምክር የሚሰጡን ከሰርቪስ ጀምሮ ከዊንጌት ሜዳ እስከ ካምፕ እስከምንሄድ ድረስ አጠገባችን ቁጭ ብሎ ብዙ ነገር ይነግሩን ነበር። እንደገና ካምፕ እኔና ካሳይን ጠርተውን ያው በቃ እኛ ተተኪ አግኝተናል መንግስቱ ቦጋለና ጸጋዬ ፋንታውን
ያ ተተኪ እናንተ የኛ ተተኪዎች ናችሁና በዚህ ቀጥሉና እኛ ማብቃችን ደርሷል ማም ያሉ ያው ራሳቸውን ለኛ ለቀው ሄደዋል። አረጋዊ ነው የምጫወተው ምክንያቱም ከፊት አሁን ዝም ብለ ኳሱን ብትሰጠ ያ ሰውዬ ምን ያደርጋል ብዬ አስባለሁ ይገባ። ስለዚህ ኳሱን ይዘነው ስትጫወት ነው ጥሩ እና አንዳንዴ ረጅም ኳሱን በጣም ሰጣለሁ ለነም ጌታው ላይ ያ ግን አንድ ላንድ እና አግራቸው ላይ ነው የምጥለው እንጂ ዝም ብሎ የሚያሻማ ኳስ አልሰጠም። እና እውነትም አረጋዊ ነው የምጫወተው። እኔ ያው ሙልጌታ ወልደስና ሚሊዮን ወጋሻው ያው የምሰጣቸው ኳሶች ስለሚጠቀሙበት ያው እነሱ ሲያገቡ በጣም ደስ ይለኝ ነበር። በኔ ዘመን ብዙ ማደንቃቸው ተጫዋች እንደ ካሴ አራጌ አለ፣ አንዋር ያሲን አለ፣ ዳንኤል ክፍሌ አለ፣ አብጂ ሰይድ አለ፣ አብርሃም ብስራት አለ፣ ጥላሁን መንገሻ አለ። እነዚህን የመሰላሰሉ ብዙ ተጫዋች ነበሩ በዛ ሰዓት። አይ አብረን አልተጫወትንም። ያው እኔ እንኳን ያው ብዙ ለመጫወት አሰብ ነበር። ያው ኳስ ከዚህ ጀምሮ ያው እኔ እግሬ ያመኝ ነው ኳስ የምጫወተው። ያው ዶክተር አቁም ብለው ነው እስከማቆም ድረስ ያው ያ ነው እግሬ ችግር ባይኖርብኝ ያው ብዙ አመት እጫወት ነበር። ያ ነው የሚቆጨኝ። ከዚህ ምን ቆይ ታሊ ናይጄሪያ አንድ የናይጄሪያ በቲቪ የናይጄሪያ ቲቪ ነበርኩኝ አፍሪካ ዋንጫ ሲጫወቱና በዛ የተነሳ ነው ታድርባ ነው ናይጄሪያ አለ በዛው ናይጄሪያ ብሎ ተብሎ ቀረ በመተፎ ዜና። እኔ ሁሉ ኢትዮጵያ አይደለሁም፣ አባቴ ማሊ ነው እናቴ ኢትዮጵያ ነች። ያ ተጠይቄ ነበር ያው ሱም አባተ ግን በዛ ሰዓት ያው ናሽናል ቲቪም ስለነበረ ያው አልጫወትም ብዬ ለዛ ስል ለማምለጥ ብዬ ያው አልጫወትም ብያለሁ። በእኛ ጊዜ ነበረ ቢራብ ግን ጥሩ ጠንካራ ነበር። ግን በዛም ሰዓት የምርጫው ልክ አይደለም ብዬ አምናለሁ። በዛም ሰዓት አሁን አብዲ እነ ዳንኤል ክፍሌ እነ ካሴ አራጌ መጫወት በሚችሉበት ጊዜ ለቢራብ ግን አልተመረጡም እና በዛ አስተያየት ልሰጥ እችላለሁ። ያው የመራጩ ሁኔታ ያው ቴክኒክ ኮሚቴው እና የአሰልጣኙ እንትን ነው። ያው ከዛ ከበፊቱ ጋር ስታየው ያሁኑ ያው ትንሽ እድገት ያለ አይመስለኝም። በዛ ሰዓት ከአስሩን ቲም ስታይ ከአስሩ ቲም ውስጥ 10 9 8 ጥሩ ልጆች መጥራት ይችላል እና ጠንካራ ውድድር ነበር እና ያሁኑ ደግሞ ስታዩ ብዙ በዛ ደግሞ በየቲሙ የውጭ ተጫዋቾች አሉበት። ስለዚህ ያኔ የውጭ ተጫዋች የለም ምን የለም እና በዛ ሰዓት ያለው ጠንካራ ነው ብዬ አስባለሁ። ጂኬው ተቀራርበ የምትጫወተው ጨዋታ ነው። ያ ነው ጂኬ። ግን አሁን በጠየቀኝ ጥያቄ አንድ ቲም ለመስራት ያው አሰልጣኙ ወሳኝ ነው። አሰልጣኝ ነው ተጫዋቾቹ መምረጥ የሚችለው። ምክንያቱም አንድ አሰልጣኝ የራሱ ስትራቴጂ አለው ምን አይነት ጨዋታ እንደሚጫወት። አሁን ለምሳሌ ረጅም ጨዋታ የሚጫወት አሰልጣኝ ከሆነ እንደ ካሴ አራጌ እንደ አብጂ እንደ ዳንኤል ክፍሌ አይነት ተጫዋቾችን መምረጥ አይችልም። ምክንያቱም ለሱ ጨዋታ አይሄዱም ማለት ነው። ስለዚህ መስለኛል ያልተመረጡትም። እና አሁን በካሴ አራጌ ደግሞ በቺጌ ስትሄድ ደግሞ አሁን ካሳይ በዛን ዘመን እነዚህ ልጆች ቢኖሩ እነሱን መርጦ ለዚህ ሊመርጣቸው ይችላል ብዬ አስባለሁ። አዎ ይሄ ልጅ አሁን ከያዘ 4 ወሩ ነው። አሁን 1-5-0 የተጫወቱትን ጨዋታ አይቻለሁ እና ጥሩ ለውጥ አለው። የዛሬ 2 አመት ነው 3 አመት መጥቼ ቡና ከሆነ ቲም ጋር ስጫወት አይቻለሁ እና የዛን ቲም እና የዚህን ቲም ስታነጋገር 100% አሁን ጥሩ ለውጥ አለ ማለት ትችላለህ። በዚህ ላይ ልጅ አሁን ከአሜሪካ መጥቶ ገና ተጫዋቾቹንም አልመረጠም። ያው ልጆች ናቸው የመረጡለት። ስለዚህ በሚቀጥለው አመት ደግሞ ያው የጎደለውን በራሱ አጫዋት የሚሄዱን ተጫዋቾች ሲመርጥ ደግሞ
ትልቅ ደረጃ ላይ ደርሳል ብዬ ገምታለሁ። አሁን ይሄ ልጅ ገና 4 ወር ነው ጊዜው። አሁን ለምሳሌ ወሰደ እስከ 8 አመት ሙሉ አይ በዛ በአንድ እንትን ነበር ምን ጫውታል ምንም ለውጥ አልመጣም። አሁን ደግሞ እስቲ ይሄን ጊዜ እንስጠውና አንየው አንድ 4 5 አመት ምን እንስጥ ጊዜ ከዛ በኋላ ደግሞ ይሄ ደግሞ አሁንም እናሁን ከሆነ ደግሞ ሌላ እንትን መፈለግ ይቻላል። እና ሁሉም ነገር ማየት ነው እና በውይይት መፍታት ነው። ከሰይፍ ለፈንድ ከፈንድ ያው ይሄ በጣም መጥፎ አስተዋጽኦ ነው ለሱ። ምክንያቱም በካሴ ያጫውት ሜዳው በጣም አመቺ መሆን አለበት። ምክንያቱም ኳሱን ይዘ ነው የምትጫወተው እና ጥሩ ሜዳ ለዛ አይነት አጫውት ጥሩ ሜዳ ይፈልጋል ብዬ አስባለሁ። ግን ምንም ሜዳውን ለረጅም ለሁሉም ነገር ይሄ ሜዳ ጥሩ አይመስለኝም እና መስተካከል አለበት ብዬ አምናለሁ። አሁን ያየሁት እንኳን ያው ኢትዮጵያ ቡና 5-1 ነው 5-0 ያሸነፈውን ጨዋታ አይቻለሁ። አዲያ እዛ ላይ አሁን ብታይ የውጭ ተጫዋቾች አሉ ፊዚካላቸውን አይተሃል። አሁን እነዛ ከአሁን እነዛ ልጆች ምንም የውጭ ተጫዋች ስትገዛ እኮ ከኛ ተጫዋቾች የተሻለ ፐርፎርማንስ ማሳየት አለባቸው። እነዛ ልጆች ግን አሁን ምንም ነገር ሳያሳዩ ምንም ያያየባቸው ነገር የለም። በዚህ ላይ ደግሞ አሁን ህጻናቶች ልጆች አሉ። እነዚህ ልጆች ተከትለው ምን ከነዚህ አሁን ልጆች ምንድን ነው የሚማሩት? እና ያን አራት ተከትለው ገነት ይሄዳሉ ወይስ በእኛ ተጫዋቾች ነው የሚለው? እና ያን ከግምት ውስጥ አስገብቶ አሰልጣኞች ለኢትዮጵያ ለዚህ ለኛ ሀገር ተጫዋቾች ከታዳጊ ጀምሮ እያሳደጉ ለሀገራችን ልጆች እድል ቢሰጡ ይሄን ጥሬን አስተላልፋለሁ። እኔ እንኳን የውጭ ተጫዋቾች ለኢትዮጵያ አስፈላጊ ናቸው ብዬ አላምንም። ምክንያቱም እነሱ የተመሰረቱ አሁን የሚመጡ ተጫዋቾች ብዙዎቹ በፊዚካል በጉልበት ላይ የተመሰረተ ጨዋታ የሚጫወቱ ናቸው። ስለዚህ አሁን የውጭ ተጫዋች እንኳን ብጠራ እንኳን እንደዚህ ቴክኒካሊ አሁን ከነሱ መማር አለብን። ከነሱ ከኛ የበለጡ ተጫዋቾች ማምጣት አለብን እንጂ ከኛ ያልበለጠ ተጫዋች አሁን ከዛ ልጅ ምን ትማራለህ? እና ጉዳቱ ነው እንጂ እኔ ጥቅሙ ምንም አይታየኝም። የበረኛ ችግር ካለ ተጫዋቾቹን እንትን ማለት እኮ ነው። ከታዳጊ ጀምረ እስከ ከበረኛ ጀምረ እስከ እያስተማረ እንትን አካዳሚ ከፍተ ለተወሰነ አመት ውስጥ ይሄን መቅረፍ ይችላል። እስከዛ ድረስ ግን በረኛ ከሌለ ኦኬ፣ የውጭ ተጫዋች በረኛው እንኳን ምንም በረኛ ይወጣ ምንም ይሄን ያህል ተቃውሞ የለኝም። ጥሩ ነው ብዬ አስባለሁ። እኔ እንኳን እስካሁን ያው በዚህ የበረኞቹን እስካሁን አላየሁም። አሁን እኔ ያየሁት አንድ ጨዋታ ብቻ ነው እዚህ ከመጣሁኝ ያየሁት የቡናና ያኔ 5-0 ያሸነፉት ጨዋታ ነው። ያ የቡናም ገበያ በረኛ ጥሩ ነው። ያን ጊዜ ያየሁት ጥሩ ጥሩ በረኛ ነው። ከዛ በላይ ምን አይነት በረኛ ነው የምትፈልገው? ስለዚህ እዚህ የራሳችንን በረኞች አሰልጥነን እያለማመድን ለዋናው ቡድን ከዚህ ጀምሮ ለዋናው ቡድን ብናቀርብ የተሻለ ነው ብዬ አስባለሁ። ይድነቃቸው ዋንጫ ትዝ ይለኛል። ያ መቼም አረሳው። ምክንያቱም የቅዱስ ጊዮርጊስ ፎዞች ያው የአባታችንን ዋንጫ አንሰጥም እያሉ በሳምንት በፊት ነው በጣም እንትን ይሉ ነበርና ያን ዋንጫ ከነሱ መውሰዳችን ምንጊዜም የማረሳው ትዝታ ነው። ተደስቻለሁ። ሁለተኛ ደግሞ ለአሸናፊዎች አሸናፊ ከኤርትራ ጫማ ጋር ስንጫወት አንድ ለባዶ አሸንፈን ግቡንም ያገባሁት እኔ ነኝ። በዛ ውጤት ዋንጫ በመብላታችን ያቺ ደግሞ ምንጊዜም ማረሳት ትዝታዬ ነች። በጣም ያዘንኩበት ቡናን ለቅቄ ቅዱስ ጊዮርጊስ የገባሁበት ጊዜ ነው። አንድ አመት ነው የተጫወትኩት። ያው ከዛ ለቀኩኝ። የገባሁት እንኳን ያው አብነት ነው። በአብነት ምክንያት የገባሁት ግን እዛ ከገባሁ በኋላ ከመንግስቱ ወርቁ ጋር አልተስማማንም። በዛ ምክንያት ነው የለቀኩት። ከአሰልጣኝ መንግስቱ ወርቁ ጋር አለመግባባት ነበር እና ያው በዛ ምክንያት ነው የለቀኩት። ያው እኔ ብዙ እናገራለሁ ፊት ለፊት ነው እና ለዛ ነው ያመንኩበትም ፊት ለፊት ነው የምናገረው። እልክ ነው የራሴ ነምራ የራሴን እንትን ነው የምከተለው እና ያው ጓደኞቼ ነው አብረን እንወጣለን። ብዙ ጊዜ አብረን እንትን ብዙ ጊዜ አብረን እንወጣለን። ያው ግን የራሴ እንትን አለኝ፣ የራሴ ፕሮግራም አለኝ። በፕሮግራም ነው የምኖረው።
ራሱን ትልቅ ደረጃ ሊያደርሰው ዲሲፕሊን ነው። ካሰልጣኝ ብቻም ሳይሆን በራስ በራሱም ደግሞ አንዳንድ ነገሮችን መሞከር አለበት እና አሰልጣኝ መስማት አለበት ራሱን መጠበቅ አለበት። ያ ነው ያን እንትን ካደረገ ትልቅ ደረጃ ላይ ደርሰል ብዬ አስባለሁ። እግር ኳስ እንኳን አልወጣሁም። ያው የአውሮፓውን ውድድር እየሄድን እንጫወታለን በየአመቱ እና ያው አሰልጣኝ እንኳን ለመሆን ሀሳቡም የለኝም። ግን አሁን ሌቭል 1 ወስጃለሁ። ሀሳቤ ወደፊት ያው አሁን ሲሄድ ሌቭል 2 ሌቭል 3 ወስጄ ጀስት መጥቼ ያው ታዳጊዎችን ለማሰልጠን ነው ሀሳቤ። ከአራት አመት እስከ 6 ከ6 እስከ 8 ያው የወደፊት እቅዴ ያንን ለማድረግ ሀሳብ አለኝ። አዲስ አበባ ስቴዲየም ነው ያለውና እንደው እኔ ስቴዲየም ስታይ ወደ ኋላ ምን ይሁን የሚመጣብ ነገር የለም? አይ ብዙ ነገር መጣብኝ እውነቴን ነው ማለት። ዝልክ የድሮ የተጫወትኩት ጫውታውሉ ያገባዎቹ ቦዎቹ ሁሉ ትዝ ይያሉኝ መጥቷል። አሁን ሜዳውን ግን አየው አረ ውስጥ? አዎ ሜዳው አይቻለሁ። ሜዳው ጥሩ አይደለም ተበላሽቷል። እና ያኔ ጥሩ ሜዳ ነበር እንጃ ውስጥ አሁን ኳስ ይዘም ለመጫወት የሚከብድ ይመስላል። እና ይሄን ፌዴሬሽኑ እንትን ብሎ ሜዳውን ማስተካከል አለበት ብዬ አምናለሁ። እንደው አሁን ካሳይ ለጀምሮ ፍልስፍና ይሄ ሜዳ አንዱ ራስ ምታት አይደል? አዎ ካሳይ ፍልስፍና ከፈንድ ያው ይሄ በጣም መጥፎ አስተዋጽኦ ነው ለሱ። ምክንያቱም በካሳይ አጫወት ሜዳው በጣም አመቺ መሆን አለበት። ምክንያቱም ኳሱን ይዘ ነው የምትጫወተው እና ጥሩ ሜዳ ለዛ አይነት አጫወት ጥሩ ሜዳ ይፈልጋል ብዬ አስባለሁ። ግን ምንም ሜዳውን ለረጅም ለሁሉም ነገር ይሄ ሜዳ ጥሩ አይመስለኝም እና መስተካከል አለበት ብዬ አምናለሁ። ከበኛ ጊዜ ያለውና አሁን ያለው ተደጋፊ በጣም የተለየ ነው። የአሁኑ በጣም በህዝብ ብዛት በጣም ብዙ ነው ብዬ አምናለሁ። ምክንያቱም ወደ ውጭ ራሱ ስትሄድ የቡና ማሊያ የለበሰ ልክ እንደ የሀገር ባህል ሆኗል አሁን የቡና ማሊያ እና የቡና ብዙ ደጋፊ አለው በአሁኑ ሰዓት። የቡና ያጫወቱ ሁኔታ መሰለኝ አንተ አሁን ለምሳሌ አንድ ቲም ጥሩ ሲጫወት ትደግፍ። አሁን ለምሳሌ ባርሴሎና ነው የሚወሰድ የ1982 1986ን ደግሞ የብራዚል ቲም ስትወስደው ደግሞ እስካሁን ስፖርት ቤተሰብ እንትን ያ እንትን ሁሌ አለ። በዛ ሰዓት የበላውን አታስታውስም፣ ግን በዛ ሰዓት አሁን የብራዚል ቲም ከዋንጫ የበላው የበለጠ ያ ቲም ትዝ ይልሃል። ያን ለዛ ተጫዋቾቹ የቲሙ አጫዋት ምናምን ያን ለዛ ነው ይሄን እንትን ያነሳውልህ። ስለዚህ ቡና ሁሉ ደጋፊ በዛ ባጫዋቱ ነው ይመስለኝ። አዎ ምክንያቱም በእኛ ጊዜ ጀምሮ ያው አንድ ስታይል አጫዋት ነው ይዘን የተነሳውና ለዛ ይመስለኛል አሁንም የቡና ደጋፊ ሊበዛ የቻለው በአጫዋቱ ይመስለኛል። ያ መስሩን የጣለው ሲሙ አባተ ነው የማይካል ነው እና የእሱ አጫዋት ስታይል ነው ለዚህ ለአሁን ያበቃ። በዛ ሰዓት እውነቴን ነው የምልህ ፍቃደ ማሞ ለዚህ ክለብ እዚህ ደረጃ ለመድረሱ በጣም ትልቅ አስተዋጽኦ አድርጓል ብዬ አምናለሁ። ይሄ ማይካን ነው እና ትልቅ አስተዋጽኦ አድርጓል ፍቃደ ማሞ። አሉ ባለ ሀብቶች አሁን ለምሳሌ ነፍሱን ይማረውና እነ ጀማል አይነት ለቡድኑ በጣም የለፉ እነ መንግስቱ አሉ፣ እነ አበራ የሚባል በዛ ሰዓት የማውቃቸው ብዙ አሉ። ያው ስም ጠርታ አጨርስም እና እዚህ ቲም እዚህ ደረጃ በመድረስ ትልቅ አስተዋጽኦ አድርጓል ብዬ አምናለሁ። ከገረመ ነገር አንዱ ምንድን ነው በተጫዋችነት ዘመን? ከገረመኝ ነገር አንዱ ተጫዋችነቴ ያው ለዋናው ቡድን ስጠራ አላመንኩም። ያኔ ነው የገረመኝ። ምክንያቱም በዛ ጊዜ የነበሩ ጸጋይ ፋንታውን መንግስቱ ጋር ያሉ የመሰሉ አይነት ተጫዋቾች እያሉ በመጠራቴ በጣም በጣም ነው የገረመኝ እና አላመንኩም። ያ ነው የገረመኝ ነገር። የፈራህበትና የተደነቅበት ቀን? አልፈራም እኔ እንኳን ያው ፈርቼም አላውቅም። ያው ግን
የተነኩበት ቀን ያው የነገርኩ ነው ያሽናፊ ዋንጫ ይበላል እንዴ ያ የተደረገበት ቀን ነው እንዴ አይቻ ቢቼም ቢቻል ኖሮ አይቻለም እንጂ ቢቻል ኖሮ ለማድረግ ምን ትፈልጋለህ እንዴ እንዴ የሚከብድ ጥያቄ ነው ኦኬ ለመለሰልህ እሺ ካሴን 10 አመት ጊዜ ሰጠው ነበር ባሰልጣይነት ታዋቂ ብትሆን ማንን ለማነጋገር ትፈልጋለህ? ሜሲን ማነጋገር ፈልጋለሁ። ታዋቂ ብሆን ሜሲን? አዎ። ዛሬ የምሰራውን ስራ ለቀህ አዲስ ብትጀምር ምን መሆን ትፈልጋለህ? ያው እነዚህ የታዳጊን ቀደም እንደነገርኩ ታዳጊ ልጆችን ማሰልጠን ፈልጋለሁ። እንደው ዘፈን ትወዳል? እሰማለሁ አልጠላም። ከዘፋኝ ማንን ታደንቃለህ? ጥላሁን ገሰሰ።
በኳስ ሜዳ ላይ በጨዋታ ላይ እንዲቀየር የምትፈልገው ጌትኛው ነው? እንዲቀየር የሚፈልገው እጅ ወራ እዛው ጋር በእግር በሰጠ ደስ ይለኛል። ያን እጅ በእጅ ቀርቶ በእግር ቢሆን እጅ ወራውን ለምሳሌ በረጅም መምታት ሳይሆን እዛው ጋር ለጅ እንዲ በእጅ ነው የምታቀብለው፣ እዛው ጋር ሆኖ ግን በእግር ቢሰጥ ያን ባይ ደስ ይለኛል። እንደ ፉትሳል ማለት ነው? አዎ። ስጥ ወትባል ህይወትን ለማሰጣት ለአንድ አላህ ብቻ። አሁን አንድ 10 ሚሊዮን ዶላር ብታገኝ ምን ታደርጋለህ? ያው ለተቸገሩ ልጆች ያው ለተቸገሩ እናት አባት የላቸው ህጻናቶች እና ታስተምራለህ። ያው ለበጎ አድራጎት አደርጋለሁ። ሰምተህ ካላመንካቸው ነገሮች እስቲ አንድ ሁለት ንገር። ሰምቼ ካላመንኳቸው ነገሮች እኔ እንኳን ያው እኔ እንጃ ሙስሊም የለም። ሰዎች ስለ ናይጄሪያ እንዲያውቁ የምትፈልገው ምንድነው? ያው ብዙ ያው ግልጽ ሰው የዋ ና ጥሩ ጥሩ ቀለኛ ተጫዋች ያመነበትን የሚናገርና የማይፈራ አደርባ ያለው ነው። አደርባ ያለው ነው ትክክለኛ ሰው። ለመዝናናት ሂድ ብትባል ወዴት ትሄዳለህ? ያው ይሄ አሁን ለምሳሌ ያው እንደ ዳሎ ተፈጥሮ ቦታዎችን ወዳለው ወደዛ ነው የሚሄደው። ለምንድን ነው እዛ የምትሄደው? ያው ናቹራል ነገር ደስ ይለኛል፣ ተፈጥሮ ነገር። አሁን ከመጣው ራሱ ዳሎል ሄጄ ያየሁት ነገር በጣም የሚደንቅ ነው። እኔ እንደዚህ አይነት ተፈጥሮ አለን ብዬ አላሰብኩም። ሄጄ ጋር ሳየው በጣም የሚያምር ቦታ ነው እና እንደዛ አይነት ቦታ ነው መሄድ የምፈልገው። ሞክሬ ያቃተ ነገር አለ? አዎ ሞክሬማ ያቃተ ነገር አለ። ያው ወደ ናይሮቢ ያለው ወደ ካናዳ ለመግባት ሞክሬ ያው አልተሳካልኝም ነበር። ከዛ በኋላ ነው ያው ይሄንን ሞክሬ ወደ ለንደን የገባሁት ማለት ነው። እንደ ሁለት ተቃራኒ አስተሳሰብ ያላቸውን ሰዎች ጥራ ብትባል ማንና ማን ይጠራል? ሁለት ተቃራኒ አስተሳሰብ ያላቸው ሰዎች ጥራ ብትባል ማንና ማን ይጠራል? ተስፋዬ መኮንንና አሸናፊ በጋሻው ነው። አይስማሙ እንደ ላይክ ቱ ኤንድ ጀሪ ናቸው። በሜዳ ውስጥ እንደው በጣም ከሚያሳፍሩ ነገሮች ምንድን ነው እስቲ አንድ የምታውቀው? ከሚያሳፍሩ ነገሮች ሁሉ እኔ የምጠላው ያው ያለ ኳስ የሚመታ ሰው በጣም ያ ነው የሚያሳፍረኝ ነገር። ኳስ በሌለበት የሚመታ እና አንዳንዴ ደግሞ ያልሆነ ዳኝነት ሲከሰት ያ አሳፋሪ ነገር ነው። ከቤት እንስሳ የምትወደው አለ? አዎ ድመት እወዳለሁ። ድመት ካዲ እኮ ድሃይ ድመት ነበረችኝ እና ያኔ የኔዋል ካዲ አይደለችም። በዛ የተነሳ ድመት ወዳለሁ። በጣም ታማኝ የሚባለው ውሻ ነው? ውሻ ነው። አሁን ግን ውሻ በጣም ነው ፈራው። እኔ አንዴ በልጅነቴም ስለነከሰኝ ይሁን ከዛ በዛ የተነሳ ውሻ አልቀርብም፣ እፈራለሁ። ያው ማሳለፈው መልእክት እንኳን ያው ለስፖርት ደጋፊውም ለስፖርት አመራሩም ያው ካሳይ የጀመረው ጅማሬ አለ። ያው ሁላችንም ከጎን ሆነን የጀመረውን እንትን መደገፍ አለብኝ ብለን ይሄን መልእክት ነው ማስተላልፍና ከጎኑ መቆም አለብን።